አጉልተ ራንቶኝ ኃይለኛው ትዝታሽ ኃይለኛው ትዝታሽ ኃይለኛው ትዝታሽ ልረሳሽ አልቻልኩም በምን ሰበብ ልጥራሽ በምን ሰበብ ልጥራሽ አይ በምን ሰበብ ልጥራሽ እክደ ከሰይጣን ይህን በላ አስረጨው ድንገት ኮሽ እያለ አማማኝ እንደጨው ያገኘኝን ሁሉ ስቄ ተቀበየ እንዲነህም ሲሉኝ የመስገናው በየ አለሁኝ እያልኩኝ ዘመድ ጎረቤቱን እኔስ አንቺው ጋር ነኝ ቀንና ሌሊቱን ተናደጅ ልታገስ አሀ ቁጣሽን ላብርደው አሀ እዳው ተችሎ ነው አሀይ ሰው የሚወደደው አሀይ የሳቅ ብቻ አይደለም አሀይ ተንቺስ ትዝታን አሀ ኩርፊያሽ ይናፈቃል አሀይ የተለዩሽ ሌታን እንኳንስ እሺ። ልምድ ማጣት ይታይብሃል? ቶኑ ጥሩ ነው። ድምጽ የራሱ የሆነ ከለር አለው፣ ፓወር አለው። ደስ የሚል ወፍራሙ ድምጽ በተለይ በጣም ደስ ይላል። ግን የመረጥከው ዘፈን ደግሞ ለውድድር ደግሞ ያየው እንደሆነ ብዙዎቹ የተወዳደሩበትና ከዚህ በበለጠ ከለር ሰጥተውት በጣም ቆንጆ የተጫወቱ ልጆች አሉና ከነዛ ጋር ሳስተያየውና ሳገናዝበው ለኔ ባንተ የዘፈን ምርጫ ሊሆን ይችላል ደከም ብሎብኛል። ግን ድምጽ ላይ ግን ችግር የለብኝም። ጥሩ ትሆናለ፣ ጥሩ ትቀልጻለ። ፋሲል፣ የድምጽ ቀለም ጥሩ ነው፣ ቆንጆ ነው። እሱ በመጀመሪያ የሚሰማው ነገር ነው። ከዛ በኋላ ያለው ደግሞ ዘፈኑ ላይ ውበት የመፍጠር ጥበብ ደግሞ እሱ የሚከተለው ነገር ነው። ከዛ ሪትም ያው የምቱ አጠባበቅ አለ። ኦርናመንት የምንለው ነው ጌጣጌጡ ምናምን ነገር ምንም ነገር የለም። በተቻለ መጠን አንተ አንዳንድ ቦታ ላይ ቀጥ ቀጥም አድርገዋል። ዙሩ እየከረረ ስለመጣ ለእኔ ከባድ ነው። ዛሬ አንተ በደንብ ለዘፈኑም አስበህ የተዘጋጀህም አልመሰ የሆነ ሰዓት ላይ እንደውም ከማስተሩ ላይ ቮሊዩም የተቀነሰ ሁሉ ነበር የመሰለኝ። ወደዛ ሁሉ ዞሬ ቼክ ሳረግ ነበር። አንተ የሆነ ሰዓት ላይ ተውከው፣ ቮሊዩሙን ቀነስከው፣ አቀራረብህ አመጣጥህ ሞር ለዋና ውድድር የመምሰል ባህሪ ነገር አለው ከአመጣጥህ ጋር እና ዘፈን ላይ አልተዘጋጀህም። ባለፈው በጣም ነግሬ ያለው ለምን እንደዚህ አይነት ስህተት ሰው እንደሚሳሳት አላቅም። በእኔ በኩል እንደ ዙሩ ከግምት በታች ነው። ምንድን ነው ትልቅ ችግር የነበረው? ቅድም አብርሃም ያለህ የመቆራረጡ የመቀነሱ ነገር፣ አንድ ዘፈን ሲሰራ ከአንዱ ፍሬዝ ወደ ሌላው ሲሄድ የራሱ የሆነ እረፍት አለው እና አንተ ያንን እረፍት አልጠበክለትም። ተጀምሮ እስኪያልቅ ድረስ ያለ እረፍት ነው የሰራኸው። ዘፈኑን በደንብ በበቂ ጉልበት አትወጣውም። አንደኛ ችግሩ እሱ ነው። ሲቀጥል ደግሞ የሪትሙን እንትን አይጠብቅም፣ ባህሪ አይጠብቅም። እሱ ነገር በጣም የዘፈኑን ስሜት በሙሉ አበላሽቶታል። ቀለም አለህ፣ ደስ የሚሉ ነገሮች አሉ። ካስታወስክ ምናልባት ባለፈው ከትንፋሽ አያያዝ ጋር በተያያዘ አንዳንድ ነገሮች ነግሬህ ነበር አይደል? አሁንም ተመሳሳይ ችግር ነው ያለው። የተሰጠህም እድል በአግባቡ መጠቀም አልቻልክም። ስለዚህ የዛሬ ውጤትህ ቀይ ይሆናል ማለት ነው። ቴንክ ዩ።